ሀገር በገጠሟት አስቸጋሪ እሁነቶች ከፊት ሆኖ የዛሬዋን ኢትዮጵያ እንድትገነባ መስዋት በመሆን የሀገር መከላከያ ሰራዊት የከፈለው ዋጋ በትውልድ ቅብብሎች ውስጥ በልብ ታትሞ የሚኖር ነው ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የመከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ መከላከያ ሰራዊት ካለው የላቀ ድርሻ መነሻነት ከብሔራዊ ማስፈጸሚያ አቅሞች መካከል ትልቁን ድርሻ እንደሚይዝ ተናግረው መከላከያ ቁልፍ ብሔራዊ የማስፈጸሚያ አቅም ተብሎ ይጠቀሳል ይወሰዳል ይሄ ማለት ብሔራዊ ጥቅሞቻችንን በተለይም የህልውናን ጥቅም ዲፕሎማሲው ከግብ ለማድረስ የድርሻውን ሄዶ ከግብ ማድረስ በአቃተው ጊዜ ኢሚዲትሊ ቴክ ኦቨር አድርጎ ይሄን ማስከበር የሚችለው መከላከያ ነው ይሄ በማንኛውም ሀገር ነው በዚህም ምክንያት ነው እንግዲህ መከላከያ ከብሔራዊ ማስፈጸሚያ አቅሞች መካከል ቁልፍና ዋናኛው ነው ተብሎ የሚወሰደው የሰራዊቱ የድሉ ሚስጥር መሰረቱ ህዝብ ነው ያሉት ሜጀር ጀነራል ተሾመ ገመቹ በተለይም ከለውጡ በኋላ ሰራዊቱን በተለያዩ እውነቶች የማጠንከር ስራ ተሰርቶ ውጤቱን ማየት እየተቻለ ስለመሆኑም ተናግረዋል በሳዌል ግንባታ የተለያዩ ስራዎች ሲሰሩ ቆይተዋል በቴክኖሎጂ የተለያዩ ስራዎች ሲሰሩ ቆይተዋል እንደገናም ደግሞ በአድሬት የተለያዩ ስራዎች ሲሰሩ ቆይተዋል መከላከያችን አሁን ባለበት ሁኔታ እያደገ የመጣ ተቀባይነት ያለው ህዝባዊ የሆነ በሄደበት ድል የሚያስመዘግብ ዝናው ክብሩ ከፍ ያለ በአቅምም ደረጃ ቢሆን የተሰጠውን ግዳጅ በብቃት መፈጸም የሚችል ሰራዊት ነው ብለን መውሰድ እንችላለን በሰራዊቱ የሰላም ማስከበር ዘመቻዎች ህዝብ የዋላ ደጀን በመሆኑ በርካታ ድሎችን አጎን ያሉት በመከላከያ ሚኒስተር የሰላም ማስከበር ማዕከል ላፊ ሜጀር ጀነራል አዳምነ መንግስቴ ነገር ግን ሰራዊቱ ያልተፈጠረለትን ስም በመስጠት የሚኳትኑ ኃይሎች የጥፋት ስራቸው በየትኛውም ወገን ተቀባይነት እንደሌለው ተናግረዋል ሰራዊቱና ህዝብ የአንድ ሳንቲም ሁለት ገጽታ ሆነው የሱን ሰይጣናዊ አላማ አላሳካለት ሲሉ ሁለቱን መለያየት ይፈልጋል ይሰራል ማለት እና ስራውን ነው የሚሰራ እንደዚያ አርጎ ጥለሸት ቀብቶ ወንድሙን ከወንድሙ ሊለያየው ይሞክራል እናትና ልጅ መለያየት እንደማይቻል ሁሉ የፈለገው ሊያኳርፍ ቢፈልግም እናትና ልጅ ነው እና የኢትዮጵያ እና መከላከያ ሰራዊት የማይሳካላቸው አጉድ ዝም ብሎ ልቅሶ እንደሚሆን እርግጠኛ ነኝ ሌላው ሰራዊቱ በቀጠናዊ ሁነቶች ውስጥ ከሚያከናውነው ዲፕሎማሲያዊ እንቅስቃሴ ጎን ለጎን በአገር ሉዓላዊነት ላይ አደጋ የሚፈጥሩ ሁነቶች ሲከሰቱ ቀርሞ ለመመከት ከመንግስዜውን በላይ ዝግጁ ስለመሆኑ ሜጀር ጀነራል ተሾመ ገመቹ ተናግረዋል ጋር ጥቅሞችን የሚያስጠብቁ ጉዳዮች ላይ ሁሉ የበኩላችን እንድርሻ ማበረከት መቻል አለብን ይህን ስናደርግ ብዙ ነገሮችን መሸፈን እንችላለን ከዚህ ውጭ ያለፉ ለትንኮሳ ለተለያዩ የኢትዮጵያን ህልውና ለሚፈታተኑ የእኛን ድርሻ ለሚጠብቁት ጉዳዮች ሰራዊታችን በመንግስታችን አቅጣጫ ሰጭነትና ትእዛዝ መሰረት በማንኛውም ጊዜ ተጠንቀቁ ነው የሚኖረው በተጠንቀቅ ነው ያለው ማለት ነው ምክንያቱም አንዱ ያለነው የኢትዮጵያን ሉዓላዊነት እና ድንበሯን ክብሯን አስጠብቀን ማስቀጠል ነው አሁን ላይ ያለንበት ዓለም ዘመናዊነትን ይበልጥ እንድናራምድ የሚያደርግ ነው ያሉት ሜጀር ጀነራል አዳምነ መንግስቴ የአገር መከላከያ ሰራዊትም ይህን መሰረት አድርጎ የተገነባ ስለመሆኑ ተናግረዋል ዘመኑ ቴክኖሎጂ አድጎ አድጎ አሁን ድንበር አልባ ነው ውጊያው ስለዚህ ያንን ልትቋቋምበት የምትችለው ሁኔታ ሁሉ አቅም በፈቀደ መደረግ አለበት ተብሎ እንደ ፖሊሲም ተቀምጦ በከፍተኛ ደረጃ እየተሰራ ይገኛል ስለዚህ ይህን ሀላፊነት ሊወጣ የሚያስችለውን አቅም ሙሉ መቋቋም አለበት ማለት ስለሆነ አለ የሚባለውን አቅም ሁሉ መዘጋጀት አንደኛ እንዳትጠቃ ያደርጋል ሁለተኛ የሚያጠቃቃለ ደግሞ ትከላከላለህ ትከላከላለህ ብቻ ሳይሆን ደግሞ እንዳይመጣ ርግህም ትደመስሳለህ ማለት ገን አሻግሮ የሚያይ ሰራዊትን ከመገንባት አኳያ መንግስት ሚናዊ የጎላ መሆኑን ያነሱት የሰራዊቱ ከፍተኛ አመራሮች በተለይ ጥቅምት 15 የሚከበረው የመከላከያ ቀን የህዝብ ባል በመሆኑ ይህን በልዩነት መመልከት እንደሚገባም ተናግረዋል ሀገራችን ያሉ ብሔር ብሔረሰቦች ሁሉ ይህንን በዓል አብሮ ማክበር መቻል አለባቸው የወደፊታችንን ጉዞ ደግሞ በደንብ አስምረን ለህዝባችን ላውድሊ የምንናገርበት ቀን ስለሆነ የጋራችን በአል ነው የሁላችን በአል ነው ታሪካዊ የአባቱን ዝክር እየዘከረ ወደፊት ሌላ ታሪክ የሚሰራና የሚሸጋገር ሰራዊት ለመፍጠር ትልቅ ትጥቃችን ነውና ይሄ ትጥቅ ደግሞ የህዝብ ትጥቅ ነው ህዝባችን እንኳን ለዚህ ትልቅ በዓል አደረሰህ ሁልጊዜም ነጻነትህን አስከብሮ ለሚሄድ ልጅህ ከጎኑ ጋር ለመቆም እንኳን አበቃ እንኳን ደሳለህ የሚል መልክት አሳልፋለሁ